ሰላም ጤና ይስጥልኝ ተመስገናይ ከሳይበር ቲዩብ ዛሬ ይዤላችሁ የመጣሁት ክፍል 4 የሌቭል 3 ዴታቤዝ አድሚኒስትሬተር ተማሪዎች የሲኦሲ ስልጠና ነው። እንግዲህ በዛሬው ስልጠና ክፍል 3 ላይ በሰራነው ዴታቤዝ እና በሰራነው ቴብል ውስጥ መረጃ እንዴት ማስገባት እንችላለን፣ ያስገባነውን መረጃስ እንዴት ማየት እንችላለን በሚል ርዕስ ነው ዛሬ ቪዲዮ ቱቶሪያል ላይ ትኩረት ያደረገው። ስለዚህ ቀጥታ ወደ ቪዲዮ ቱቶሪያሉ እንሄዳለን። እንግዲህ SQLአችንን እናስጀምራለን። SQL Server 2008 ነው ብዙ ጊዜ SQL ፈተናዎች የሚሰጡና እናንተም ፕራክቲስ እናድርጉ በዚህ ብታደርጉ መልካም ነው። እኔም በዚህ ነው ቪዲዮ ቱቶሪያሎችን በሙሉ ያዘጋጀሁት። ኦኬ ኮኔክት እናደርጋለን እንደተለመደው። ደን ኒው ኩሪ የሚለውን እንከፍታለን። እንግዲህ ከዚህ በፊት በነበረ ቪዲዮ ቱቶሪያል ዴታቤዝ ክሬት አድርገናል። ሲቲሲ የሚል ዴታቤዝ ክሬት አድርገናል። በውስጡም እነዚህን ቴብሎች ሰርተናል። እነዚህ ቴብሎች ክሬት አድርገናል። ኮርስ፣ ኢንስትራክተርና ስቱደንት የሚል ግን መረጃ ምንም አላስገባንባቸውምና እንዴት ነው መረጃ ልናስገባባቸው የምንችለው ወደ እነዚህ ቴብሎች የሚለውን ነው የምናይ። እንግዲህ መረጃ ለማስገባት ኢንሰርት ኢንቱ የሚል ኪወርድ ነው የምንጠቀመው። ኢንሰርት ኢንቱ የሚል ኪወርድ እንጠቀማለን። ከዛ በኋላ የቴብሉን ስም ነው የምናስቀምጥ። ለምሳሌ ወደ ስቱደንት ቴብል ለማስገባት ከሆነ ስቱደንት የሚል እንጽፋለን ማለት ነው። ስቱደንት ኢንሰርት ኢንቱ ስቱደንት ብለን ቫልዩስ የምናስቀምጠው ቫልዩ ይህን በካፒታል ብናደርገው መልካም ነው። ቫልዩስ ኪወርዶችን በሙሉ በካፒታል values ብለን ብራኬት እንከፍታለን። የምናስገባውን ቫልዩ እዚህ ጋር እናስቀምጣለን ማለት ነው። ልክ ስናስቀምጥ የነበረ እዚህ ጋር የተቀመጠ ፓራሜትር አለ። ለምሳሌ ስቱደንት ላይ አይዲ አለ፣ ስቱደንት ፈርስት ኔም፣ ስቱደንት ላስት ኔም፣ ኤጅ፣ ሴክስ እና ኤጅ አሉ። ስለዚህ በዚህ መሰረት የሚገቡት ቫልዩዎችም ልክ እንዲህ መሰረት ያደረጉ ነው የሚሆነው። እንግዲህ ባለፈው እንዳሳየኋችሁ እዚህ ጋር ያዘጋጀሁት ቴምፕሌት አለ ለዚህ ቪዲዮ ቱቶሪያል እንዲሆን። ስለዚህ ዲዛይን ስናደርግ እነዚህን ፓራሜትሮች ነው የተጠቀምን። አሁን ደግሞ የምናስገባው መረጃም ሳምፕል እዚህ ጋር አስቀምጫለሁ። ስለዚህ ለምሳሌ አይዲያቸው ሳይበር ቴክኖሎጂ ኮሌጅ 01/2020 የሚል በዚህ እንዲመሰርትና 2 3 4 እያለ ይቀጥላል። የሌሎችም እንዲሁ ስማቸውን በዚህ መሰረት ተቀምጧል። እነዚህ መረጃዎች ወደ ዳታቤዝ ማስገባት ነው የምናይ። ስለዚህ የመጀመሪያው ቫልዩ አይዲ ነው የምናስገባ ማለት ነው። እንግዲህ ቫሪያብል ለሆኑት ቫርካር ለሆኑት ወይም ካራክተር ለሆኑት በኮት ውስጥ ነው የሚገቡ። ልክ እንደዚህ ሲንግል ኮት እናስቀምጣቸዋለን። ኮማ እያደረግ ሌሎችንም መቀጠል እንችላለን። ስምም እንዲሁ ሲሆን ኮትን ከፍትና እንቀጣ እየተሰጠን ስማን ነው አበበን የሚል ማለት ነው። አበበን እንወስዳለን። እዚች ጋር መጣና ኮቱን እንዘጋለን። ኮማ እናደርጋለን። ላስት ኔም ማን ነው? አሁንም ኮት ካሳ ኮት እንዘጋለን። ኮማ እናደርጋለን። እነዚህን ሲንታክሶች መሰሳት የለብንም። አንዱንም ከተሰሳት ኤረር ነው የሚያመጣ ማለት ነው። ቀጣው ካራክተር ማን ነው? ሴክስ ነው፣ ሜይል ነው። እንዘጋለን። ኮማ እንዘጋለን። ቀጣው ደግሞ ኤጅ ነው። ኤጅ ኢንቲጀር ነው። ኢንቲጀር 30 ነው የተሰጠ ለምሳሌ አበበ። በዚህ መንገድ የመጨረሻው ላይ ኮማ እንጠቀም። ሴሌክት አድርገን ኤክስኪዩት ስናደርገው ኦኬ ምንድን ነው የሚለው ዘ ኮለመን ኦር ዘ ቫልዩ ዳዝንት ማች ዘ ቴብል ዴፊኒሽን የሚለው ኦኬ እንትኑን መጥቀስ አለብን። ዩዝ ባለፈ የተጠቀምነውን ቴብል ሲቲሲ የሚባል ዳታቤዝ ተጠቀም ብለን ኖቲፋይ ማድረግ አለብን መጀመሪያ። ከዛ በኋላ ነው እነዚህን ኢንሰርት ኢንቱ ስቱደንት ስንለው የሚያውቅ እንጂ ከዛ በፊት ስቱደንት ወደ የትኛው ዴታቤዝ እንደሚወስደው ኮንፊዝ ስለሚያደርግ ነው ማለት ነው። አሁን የመረጃ መግባት ችሏል ማለት ነው። እንግዲህ ይህን አቀማመጥ ምናልባት ብዙ ስፔስ የሚወስድ ከሆነ አንድ ላይ ማድረግ ይቻላል። ምን ማድረግ እንችላለን? የዚህን አይነት አቀማመጥ እንደዚህ አድርገን አንድ ላይም ቢሆን ክሊር ለማድረግ ነው ኮድ አጻጻፋችንን እንጂ እንደዚህ ማድረግ እንችላለን። ኮድ አጻጻፋችን
ክሊር እንዲሆን በማለት ነው በኒው ላይን ሁሉንም ለመጻፍ ያሰብኩት ኮዳችን ግልጽ ነው የሚሆን ላምባቢ ከዛ ውጪ ግን በዚህ መንገድ ማስቀመጥ ይቻላል እንዴ አድርገን ማስቀመጥ እንችላለን በአንድ ላይን ልንጨርሰው እንችላለን ማለት ነው ሁሉንም አሁን አንድ መረጃ ነው ያስገባን ቀጣዮችንም ለማስገባት ስንፈልግ በዚህ መሰረት ኮፒ ፔስት አድርጌ የውስጡን መቀየር ነው ለምሳሌ አይዲያቸው 2 3 እያለ ስለሆነ የሚሄደው በዚህ መሰረት መቀየር እንችላለን ማለት ነው እንዲሁ ስማቸውንም ሱሌ ዳብል ክሊክ እያደረኩኝ አንድ ባንድ ኤዲት አደርጋለሁ Helen, hello, female, Becca, Yehuletanyo, Sostanyo, I mean, Daniel, Pergesa, male, age, 21, አራተኛ ደሳለኝ male age 16 and the last is ህይወት አበራ female 23 በዚህ መንገድ ጽፈን ከጨረስን በኋላ እነዚህን መርጠን የመጀመሪያውን ኤክስኪዩት አድርጋለሁ እነዚህን ኤክስኪዩት አድርጋለሁ ማለት ነው ኦኬ ሁሉም ራን ሆነዋል አሁን እስኪ ያስገባናቸው መረጃዎች እናያቸው ያስገባናቸው መረጃዎች ለማየት select all የምንለው star all ለማለት ነው select all from student select all from student view runs አደርገው እነዚህን ያስገባናቸው መረጃዎች ማምጣት አለበት yes እነዚህ መረጃዎች በሙሉ እንደ ዲስፕሌይ ያደርግልኛል ማለት ነው እንግዲህ ለሌሎችም ቴብሎች መረጃዎችን በዚህ መንገድ insert እናደርጋለን እንግዲህ ኮዱን insert ተመሳሳይ ነው insert into ነው የምንለው insert into spelling ትክክል መሆን አለበት then የቴብላችን ስም ነው የሚሆን ማለት ነው course ከሆነ course insert into course then values እነዚህ ኪወርዶች መረሳት የለባቸውም ብራኬትን ከፍታለን then value ነው የምናስገባ ማለት ነው ለኮርስም በተመሳሳይ እዚህ ጋር ተሰጥቷል ስለዚህ እነዚህ ነገሮች እናስገባለን ማለት ነው ለምሳሌ ኮርስ ኮዱ ምን ነው የሚሆነው ኮርስ ኮዳችን ኮትን ከፍትና ኮቴሽን ውስጥ ኮርስ ኮዱ እንደዚህ የሆነ ኮማ course name ደግሞ ይሄ ነው የሚሆነው ማለት ነው design and analysis of algorithm የሚል course ነው ስለዚህ እዚህ ጋር ኮትን ከፍትና single quote ሶስት paste አድርገዋለሁ ኦኬ ለመጻፍ ጊዜ ለመቆጠብ ነው 3 credit ነው ክሬዲቱን ነው ከዛ የምናስቀምጥ integer በሚሆን ጊዜ ኮት ውስጥ ማስገባት አያስፈልግም ስለዚህ 3 credit ነው 3 credit እናስቀምጣለን ማለት ነው በዚህ መንገድ አሁን ይሄንን insert ባደርገው execute ባደርግ insert into course insert into course values okay ምንድነው የተሰሳት ነው ዴታ ታንግሪ ኢረሮች ሲከሰቱ ዴታ ታይፑን ማለት ሚስማች ካለ እሱን ቼክ ማድረግ አለብን እነዚህ ኦኬ ይሄ ኢንቲጀር ነው ሌሎች ባርካር ናቸው ትክክል ነው በኮት ውስጥ ነው ያስገባቸው ኢንቲጀሩንም ኮቴሽን ውስጥ አላስገባሁትም ኦኬ ዩዝ የሚለውን እስኪ ክሊክ እናርክ ዳታቤዙ መመረጥ ስላለበት ማለት ነው ዳታቤዙን ከመረጥኩ በኋላ yes ይሄ ነበር ችግሩ ዳታቤዙ ካልተመረጠ ቴብሉ ወዴት ነው ማስገባውና ኮንፊዩዝ ይሆናልና ዩዝ this database ctcም ብለን መምረጥ አለብን ማለት ነው ሌሎችንም በተመሳሳይ ኢንተር ይያል እናስቀምጥና ኤዲት አድርጓለሁ ማለት ነው ለምሳሌ አይዲው 2 3 4 5 ይያል የሚቀጥል ነው
እንዲሁ ኮርሶቹ ደግሞ ይለያያሉ። ስለዚህ ኮርሶቹን ከዚህ አመጣቸዋለሁ። ይሄን ለመጻፍ ጊዜ ከመንፈጅ የሁለተኛው ኮርስ ይሄ ነው። የሶስተኛው ኦብጀክት ኦሪንትድ ኤንድ ሶፍትዌር ዲቨሎፕመንት ጥያቄው የሚለው 55 ሳምፕል ዳታ አስገቡ ነው የሚለው። ስለዚህ ማንኛውም አይነት ኢንፎርሜሽን ልታስገቡ ትችላላችሁ። ግን እኔ ባስቀመጥኩት ወይም ባዘጋጀሁት ቴምፕሌት መሰረት ላድርግ ብዬ ነው። እዚህ ጋር ኮፒ አድርጌ ፔስት ሳደርግ እንትን ብያለሁኝ እና እዚህ ጋር መምረጥ አለብኝ። ኦኬ፣ ይሄ ነው ትክክለኛው። ኦብጀክት ኦሪንትድ ኦኬ። ኦብጀክት ኦሪንትድ ሶስተኛው ዲፓርትመንት ነው እና የፈለገን ነገር ልንጽፍ እንችላለን። ወይም ደግሞ ጥያቄ በሚሆንበት ሰዓት እየተሰጠን ነው በቀጥታ መጻፍ ያለብን። እኔ እንግዲህ ኮፒ ፔስት እያደረኩ ምጽፈው ጊዜ ለመቆጠብ ነው። እናንተ መጻፍ ነው የሚሆን ማለት ነው። አራተኛው ዲስትሪቢቲቭ ነው። ምንም ልዩነት የለውም ጊዜ ከመግደል ውጭ ቢጻፍም ይሄንኑ ነው የምንጽፈው። እና ኮፒ ሳርገው ግን ጊዜ ይቆጥብልኛል። በመጻፍ ጊዜ ላለመግደል ነው። ኦኬ፣ ይሄኛው ቱ ክሬዲት ነው። እንግዲህ በዚህ መንገድ መረጃችንን ከጻፍን በኋላ ዋና ማወቅ ያለብን ሎጂክ እንግዲህ ኪወርዶች፣ ከዛ ቴብሉ ስም እና የሚገቡት ቫሊዎች በኦርደራቸው መሆን አለበት። ይሄ ነው ዋናው ነገር። ዘን እነሱን ሰሌክት እናደርጋለን። የመጀመሪያውን ኦልሬዲ ኤክስኪዩት ስላረኩት ብዬ ነው ይህን ኤክስኪዩት እናደርገዋለን። ኦኬ፣ እስኪ አሁን ማስገባታችንን በትክክል እኔ ሴሌክት ኦል ፍሮም ብለን ቴብሉን መግለጽ አለብን። ፍሮም ኮርስ ሁሉንም ኮርስ ውስጥ ያሉትን እንዲያሳየን ነው። ይሄው እዚህ ጋር ያስገባናቸው መረጃዎች በሙሉ በዚህ መንገድ ገብተዋል ማለት ነው ወደ ቴብላችን። እዚህም ቴብላችንን አክቹዋሊ ከፍተን ማየት እንችላለን። ኮለመኖቹ ያሳየናል። እዚህ ጋር ራይት ክሊክ አድርገንም እንዲሁ ማየት እንችላለን ቴብሉን። አሁን ኮርስ ቴብልን ክፈትልን ቶፕ 100 ክፈት ብንለው በዚህ መንገድ ማየት እንችላለን በኢንተርፌሱ። ግን በዚህ ደግሞ ኮማንድ በመጻፍ ማየት እንችላለን እንደዚህ በቀላሉ። በተመሳሳይ የመጨረሻው ኢንስትራክተር ቴብል ላይ ያሉት መረጃዎች ኢንሰርት ማድረግ ነው። ኢንሰርት ኢንቱ ኢንስትራክተር ብራኬት እንከፍታለን። ልክ እንደ ቅድሙ ሁሉ እዚህ ጋም የተሰጠውን መረጃ ማየት አለብን። አዎ፣ ኢንሰርት ኢንቱ ኢንስትራክተር እነዚህ ተሰጠዋል ማለት ነው። ለምሳሌ የመጀመሪያው አይ 01 ብሎ ነው የሚጀምር። ኢንሰርት ኢንቱ ኢንስትራክተር ኦኬ፣ ሶሪ ቫሊዩስ ማለት አለብኝ። ይህን ነገሮች መርሳት የለብንም። ብራኬት ውስጥ ሆነን የመጀመሪያው ኢንስትራክተር አይዲ ነው። ኢንስትራክተር አይዲ በሲንግል ኮት ነው የምናስቀምጠው። እንግዲህ ቅድም እንደነገርኋችሁ እንትኖቹ በኮት ውስጥ ነው የሚገቡ ቫርካርና ካር የሆኑት። ሌሎች ግን ኢንቲጀር እንዲሁ ሰላሪ ሲሆን ግን በክፍት ነው የሚሆኑት ወይም በኮት ውስጥ አይገቡ ማለት ነው። ስለዚህ ካርና ቫርካር የሆኑት ሁል ጊዜ በኮት ውስጥ መግባታቸውን ቼክ ማድረግ አለብን ማለት ነው። ኦኬ፣ እንዲህ እያል የአንድ ባንድ እንጽፋቸዋለን። ኮት እንከፍታለን፣ ከውስጥ እናስቀምጣለን። አይ ቲንክ ይሄ ጊዜ የሚቆጥ ነው። ሜል 630 ኦኬ፣ ኮማ ኮት ይሄኛው ሳይን ይሄኛው ሲንግሉ ነው እናስቀምጠው። ሜል ኮማ 630 ኢንቲጀር ሲሆን እንደዚህ ነው የምናስቀምጠው ማለት ነው።
ኦኬ በዚህ መሰረት ኤክስኪዩት ላድርገው yes ሰርቶልና ማለት ነው ሌሎችንም በዚህ በተመሳሳይ ፔስት ፔስት ላድርግና ኮዳቸውን ጊዜ ለማቆጠብ ነው እነዚህ ኮዶችን በመጻፍ ጊዜ እንዳንፈጅ አንዴ የሰራውን ኮድ ኮፒ አድርገን የውስጡን መቀየር ብቻ ነው የሚሆነው ማለት ነው የውስጡን በተሰጠው ብቻ መቀየር ነው የሚሆነው ስሞቹን እንቀይራለን ኦኬ ወይም ያነበው መጻፍ ይችላልው ኢሜል ሶስተኛውንም ግርማ ግርማ ፈቃዱ ኢሜል ደሞዙ ስራያ ኦኬ አራተኛው ራይል ጌታቸው ፊሜል ችግር የለውም እንደ ላስት መሐመድ አባዲ ሜል አብዲ ኦኬ በዚህ መንገድ ጽፈን ከጨረስን በኋላ ሁሉንም ኤክስኪዩት እናደርጋቸዋለን ኦኬ አሁን እስኪ ሪትሪቭ አድርገን ሁሉንም እናያቸው ያስገባ ነው መረጃ select all from instructor ይሄን ኤክስኪዩት አደርግ ይሄው ያስገባናቸው መረጃዎች በዚህ መንገድ ማየት እንችላለን ማለት ነው እንግዲህ ሁሉንም ቴብሎች መረጃ የተሰጠን መረጃ አስገብተናል መረጃ ወደ ዴታቤዝ እንዴት ማስገባት እንደምንችልና በቀላሉ ያስገባነው መረጃም እንዴት ማየት እንደምንችል ነው ያየን እንግዲህ በሚቀጥለው ቪዲዮ ቱቶሪያል ቀጣዮችን አድቫንስ የሆኑ የምንፈልጋቸውን ብቻ ሪትሪቭ ያደረግ እንዴት ማየት እንደምንችል ዴት ዲሊት አፕዴት ማድረግ እንደምንችል እንዴት አልተር እንደምናደርግ የምናየው ይሆናል ለዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ እንዲሁም የዶል ምልክቷን ተጫኗት Thank you.